ሰላም ይተከበራችሁ ና የተወደዳችሁ የኢታቶ ሙቲ ፕሮግራም ተመልካቾች እንደምን ቆያችሁን? ኢታቶ ሙቲ በባፋ መልቲሚዲያ እየተዘጋጀ ባሻም ቴሌቪዥን አማካኝነት ነው ሰዓቱን ተጠብቆ ወደ እናንተ መድረሱን ጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። በዛሬው ፕሮግራማችን የተለያዩ አውቶሞቲቭ ነክ የሆኑ አዝናኝና አስተማሪ እንዲሁም የቅኝት ፕሮግራሞችን ይዘን ወደ እናንተ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ እየተከታተላችሁን ሀሳብ አስተያየታችሁን እየሰጣችሁን አብራችሁን ሁኑ። በቅድሚያ ወደ እናንተ የምናደርሰው የኢትዮ አውቶሞቲቭን የመረጃ ፕሮግራም ይሆናል። የመረጃ ፕሮግራሙ እንድትከታተሉ ጋብዛለሁ። መልካም ቆይታ። ጤና ይስጥልን ክቡራን ተመልካቾቻችን፣ የሳምንቱን የኢትዮ አውቶሞቲቭ መረጃዎች እነሆ። የሃንዳይ ሞተር ግሩፕ አዲሱን የኤሌክትሪክ መኪኖች ቻርጅ ማድረጊያ አውቶማቲክ ሮቦት ይፋ አደረገ። በሃንዳይ ሞተር ግሩፕ የበለጸገው ይህ ሮቦት ባለ አንድ እጅ ሲሆን የኤሌክትሪክ መኪኖቹን ቻርጅ ማድረጊያ ሶኬት በራሱ እንደሚሰካና ሲሞላም በራሱ እንደሚነቅል ተገልጿል። ቻርጅ ሊደረጉ የሚመጡ መኪኖች በትክክል ከቆሙ በኋላ ሮቦቱ ከመኪኖቹ ጋር በሚያደርገው ተግባቦት የቻርጅ ማድረጊያ ቦታ ክዳን ተከፍቶለት የመኪናውን አቋቋም በተገጠመለት ካሜራ በመለየት ሶኬቱን ያለ ስህተት መሰካት እንደሚችልም ተገልጿል። በዚህ ሁኔታ የተዘጋጀው የኤሌክትሪክ መኪኖች ቻርጅ ማድረጊያ ሮቦት የመንቀሳቀስ እክል ላለባቸው አሽከርካሪዎች አይነተኛ መላ ይሆናል መባሉን አውቶሞቲቭ ወርልድ አስነብቧል። ጀነራል ሞተርስ በአልትራ ክሩዝ ቴክኖሎጂ ላይ ማሻሻያ አደረገ። በጀነራል ሞተርስ የተሰራው የቀጣዩ ትውልድ የላቀ የአሽከርካሪ አጋዥ ስርዓት ወይም አልትራ ክሩዝ 95% ያክል ያለ አሽከርካሪ ጣልቃ ገብነት በማንኛውም የማሽከርከር ሁኔታ ውስጥ ይሰራል ተብሏል። ይህ አልትራ ክሩዝ የተሰኘው ቴክኖሎጂ የተለያዩ ካሜራዎችን፣ የረጅምና የአጭር ርቀት ራዳሮችን፣ ሊዳር የተሰኘውን የኮምፒውተር ስርዓትና የአሽከርካሪ ትኩረት መመዘኛ ቴክኖሎጂዎችን እንደሚጠቀም ተነግሯል። የአሽከርካሪ ትኩረት መቆጣጠሪያ ስርዓቱ ኢንፍራሬድ ላይት በመጠቀም የአሽከርካሪውን የጭንቅላትና የአይን ሁኔታ በመከታተል የደህንነት ስራውን እንደሚያቀላጥፍ ጄዲ ፓወር አስነብቧል። ክብራን ተመልካቾቻችን፣ የሳምንቱ የኢትዮ አውቶሞቲቭ መረጃዎች እነዚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ዝግጅቶች ጋር መልካም ቆይታ። ክፍት የስራ ቦታ ማስተዋቂያ። ባፋም መልቲሚዲያ ኃላፊነቱ የተወሰነ የግል ማህበር በአውቶሞቲቭ የትምህርት ዘርፍ በዲፕሎማ ወይም በዲግሪ የተመረቀ ወይም የተመረቀችና በቴሌቪዥን ፕሮግራም አዘጋጅነትና በቪዲዮ ኤዲተርነት መስራት የሚችል ወይም የምትችል አመልካችን አወዳድሮ መቅጠር ይፈልጋል። በመሆኑም አመልካቾች በ0966216464 በቴሌግራም አድራሻ ወይም በኢሜይል አድራሻችን ባፋም መልቲሚዲያ @ethionet.et ላይ የትምህርት ማስረጃችሁን እንድትልኩ እንጋብዛለን። ተመልካቾቻችን፣ የኢትዮ አውቶሞቲቭ ፕሮግራሞች አሁን ወደ እናንተ መድረሳቸውን እንደቀጠሉ ናቸው። በማስከተል ወደ እናንተ የምናደርሰው ከተለያዩ ምንጮች በምናገኛቸው ቪዲዮዎች ዙሪያ እንዲሁም ከእናንተ ከተመልካቾቻችን በሚደርሰን ቪዲዮዎች ዙሪያ ወደ እናንተ የምናደርሰው የኢትዮ አውቶሞቲቭ የምልከታ ፕሮግራም ይሆናል። የምልከታ ፕሮግራሙ ወደ እናንተ የሚያደርሰው የኢትዮ አውቶሞቲቭ ፕሮግራም አዘጋጅና አቅራቢ ፈለቀ ደምሴ ነው። ፕሮግራሙን እንድትከታተሉ አብሮነታችሁን ከኛ ጋር እንዲሆን እጋብዛለሁ። መልካም ቆይታ። ሰላም ሰላም፣ የኢትዮ አውቶሞቲቭ ተከታታዮች እንዲሁም የአሻም ወዳጆች እንዴት ሰነበታችሁ? እኛ እንዳለን አለን አሻም አሻም ብለን ኢትዮ አውቶሞቲቭን ይዘንላችሁ ቀርበናል። የኢትዮ አውቶሞቲቭ ምልከታ እንግዲህ በዛሬ ከእናንተም የተለያዩ ፊልሞች ተልከውልናል። የእናንተን ፊልሞች እንዲሁም እኛም ከተለያዩ ማህበራዊ ሚዲያዎች ያገኘናቸው እንዲሁም በኢትዮጵያ ውስጥም የተቀረጹትን ይዘን የመንገድ ስነ ስርዓቱን አውቶሞቲቭ ነክ በሆነ መልኩ እንዴት እንማራለን እንማማራለን የራሳችንን ምልከታ የኢትዮ አውቶሞቲቭ ምልከታ ወደ እናንተ እናደርሳለን። እናንተም በፊልሞቹ ላይ ተወያዩ፣ ተዝናኑ። አንዳንዶቹ የሚያዝናኑ፣ አንዳንዶቹ የሚያሳዝኑ ናቸው። እነዚህን ፊልሞች እየተከታተልን ለአሽከርካሪዎች፣ ለእግረኞች ትምህርት የምንሰጥበት ይሆናል። ከእኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። በቀጣይም እንግዲህ የኢትዮ አውቶሞቲቭ ፕሮግራሞች እናንተን እያዝናኑ እያስተማሩ ይቀጥላሉ። እጅግ በርካታ ምልክቶቻችሁ በ0966216464 በተለይ ከኢሲያ ሀጉራት ያሉ ኢትዮጵያኖች፣ ከአውሮፓም ያሉ በዩቲዩብ ፔጃችን በባፋም መልቲሚዲያ ወይም ኢትዮ አውቶሞቲቭ ቲቪዎች ጭምር እየተከታተላችሁ ሞራል እየሰጣችሁን ነው፣ እየተከታተላችሁን ነው። እጅግ በጣም እናመሰግናለን። ከእለት ዕለት የተከታዮቻችን ብዛት እየጨመረ ስለሆነ እኛም በጣም ተደስተናል። ኢትዮ አውቶሞቲቭ ቲቪ ሾውን ሰብስክራይብ አድርጉ፣ ተከታተሉን። በዛም
باشام تيفي مالن لزاري انجري يمرارتنا چون فيديوش اياين የኛን መልከታ እናስቀምጣለን የናንተን መልከታ ደግሞ በራሳችሁም እንዲሁም በ 0662166464 ቴክስት አድርጉልን ወደ መጀመሪያው ቪዲዮ እንሄዳለን የመጀመሪያውን ቪዲዮ እንመልከት ከኛ ጋርው ነው ዝቅ ብሎ ሄደ የተከለከለው በጣም የሚያሳዝነው ነገር ተመልካቾቻችን በራሱ ጥፋት እንደምታውቁት እየተበሳጨ ነው ያብዛኞቻችን ባህሪ እንደዚህ ነው አይ ቲንክ ካደጋው ፈጣሪ ስላተረፈው እንኳን ደስተኛ አልሆነም ይሄ የህሊናችን ምን ያህል ከመንገድ ከራሱ መንገድ ወይም ከተፈቀደለት መንገድ ህሊናችን ጭምር እንደሚስት ነው ይሄ ብስክሌት ያዘ አሽከርካሪ እንግዲህ ከዚህ በፊትም ብለናል ባለፈው ሳምንት ፕሮግራማችን ላይ የመንገድ ስነ ስርዓቶችን ማክበር ያለባቸው የመኪና ወይም የሞተር ብስክሌት አሽከርካሪዎች ብቻ አይደሉም ማንኛውም ነገር ባለፈው ሳምንትም ማዝተናል እንደዚህ ስኩተር ወይም ደግሞ የተለያየ ተሽከርካሪዎችን የሚጠቀሙ ወገኖች ጥንቃቄ ማድረግ አለባቸው ምክንያቱም ለተሽከርካሪ ነው ያዙት ባለ ሁለት ጎማም ቢሆን ብስክሌትም ቢሆን ተሽከርካሪ ነው እንግዲህ እንደምትመለከቱት ይህ ብስክሌት የሚያሽከረክር ሰው ባቡር ለአደጋ ለመከላከል ተዘግቷል ይሄን የተዘጋ መንገድ እንኳን ብስክሌት ተሽከርካሪ ያዝ አይደለም እግረኛም ቢሆን መቆም አለበት ለምክንያቱም ባቡሩ በጣም በከፍተኛ ፍጥነት ነው የሚሄደው እንደ ከተማ ባቡር አይደለም እኛ ሀገር እንዳለው ከ400ም ከ500ም በላይ ነው በጣም የሚከብድ ነውና የፍጥነቱ ሁኔታ ለዚህ ነው ይሄ ነገር ማገጃ የተሰራው ማገጃውን አልፎ አጎንብሶ ነው የሄደው ግን እንዴት አርጎ ህይወቱ እንደተረፈ ነው ማየት ያለባችሁ ግን ከዛ በኋላ የሚያሳዝነው ደግሞ ሁልጊዜ አሽከርካሪዎችም መንገድ ላይ እኛ ስናጠፋ ጥፋት አይመስለንም ያን ጥፋት ግን ሌላ ወገን ስላጠፋው እንደ ጥፋትን ቆጥረዋለንና ይሄ አግባብ አይደለም መጀመሪያ ይሄ ሰው የማድረግ ያነበረበት ህጉን ማክበር ነበር ህጉን ጣሰን ሄደ ደግሞ ፈጣሪ በተአምር አተረፈው ፈጣሪውን እንኳን አላመሰገነም ብስጭት ውስጥ ነው የገባው ይሄ ነው ብዙ ጊዜ አሽከርካሪዎች ሊጋጩ ብለው የራሳቸውን ጥፋት አለመመልከት በተፈጠረው ነገር በሚያሳዝን ሁኔታ እስከመጣላት እስከመደባደብ ምክንያቱም ሁለተኛ ደግሞ የሆነ አሽከርካሪ አጥፍቷል ብለን ስናስብ ያንን ነገር እኛ አጥፍተነው አናቀም ወይ ደርቦ መሄድ ሊሆን ይችላል ደርቦ ማቆም ሊሆን ይችላል እንደዚህ ህግ ጥሶ ማለፍ ሊሆን ይችላል እኛ አድርገነው አናቀም ወይ አንልም እና ይሄ ላይ በጣም ሊታሰብ ይገባል በተጨማሪም ደግሞ ህዝብ ትራንስፖርት ላይ ምን ሳፈር ሰዎች እኛ ላለንበት አሽከርካሪ ጥፋቱን እንኳን አንከታተልም ጭራሽ መደገፍ ነው ማስተዋል አለብን መንገድ እየጣሰም ይሄ ከሆነ ምን درسበት ቦታኮ ህይወታችን አልፎኩ ብዙ ሰዎች እኮ እዚህ ቦታ እንደርሳለን መርካቶ እንሄዳለን ብሎ ህይወታቸውም ያጡበት መንገድ አለና እኛም ህይወታችን እዛ መድረሱን ነው መጀመሪያ ማረጋገጫ መስጠት አለብን እዚህ ብስክሌተኛ እንዳደረገው ህግ ጥሶ ነው ሄደው ያም አሽከርካሪ ትራንስፖርት ላይ ምናሽከረክር ከሆነ ህግ እየጣሰ ከሆነ የሚመጣው የኛን ህይወት ነው ይዞ ገደል የሚገባውና ጥንቃቄ ብናደርግ በሚል ነው ያው ይሄ እንግዲህ ሰውዬ ራሱ ፈጣሪ እንኳን አላመሰገነም ይሄን ብዙዎቻችን ብዙ አሽከርካሪዎችም ብዙ ተሳፋሪዎችም ብዙ ግረኞችም እናረጋው ነው ሁልጊዜ ፊልም ስናይ እኛም እናረጋው ስለማይመስለን ነው ራሳችንን እንከታተል ራሳችንን እንታዘብበት ወደ ቀጣዩ ፊልም ሄዳለሁ እንግዲህ ተመልካቾቻችን እንደምናየው መብራት ይዟቸው ቆሟል እነዚህ አሽከርካሪዎች በቀይ ጥሶ ሄደ ያጋጣሚ ነገር ሆነ በወዳኛው በኩል ያለው ፖሊስ መኪና ነው ምናልባት የፖሊስ ምስል ቢኖረው ኖሮ ሊቆም ይችል ነበር የፖሊስ ምስል የለውም አሽከርካሪው ራሱ በዳሽካም ይቀርመው በካሜራው በመኪናው ካሜራ እንዴት ተደስቶ እንደሳቃይታቸዋል ምክንያቱም ውጪ በሰለጠነው ዓለም ከትምህርት ቤት ጀምሮ ታንጸው አሽከርካሪዎችም ታንጸው ስለሚመጡ ህግ መጣስ በጣም እንደነውር ነው የሚቀጠለው ነውረኞች የሉም ማለት አይደለም እዛ ግን እንደኛ አይበዙ እኛ ብንሆን ኖሮ ምናይ ያዘው ብለን ልናዝኑላን እንችላለን ይሄን ቀይጥሶ ለሄደው ሰው ግን ሰው ሲገድል ግን ቀይጥሶ ያገር ወንጀለኛ ነው መናደርገው ግን አሁን ያዘው ይሄ እንደው ያዘው ምናምን ምንል ሰዎችም ይሄን ራሳችንን መታዘብ አለብን የሰከንድ ጉዳይ ነች ቀይ መብራት ቆሟል የነሱ ሀገር እንግዲህ አንዳንድ ፖሊሶች በሲቪልም ስለሚንቀሳቀሱ ነው ወዲያው ነው ያዘውና አይ ቲንክ ገንዘብ ሊሆን ይችላል የሚቀጣው ግን ህይወትስ ማለት ነው ብዙ ጊዜ ሰዎች ህይወት የሚጠፋ በየቀኑ በዚህ ደቂቃኛ ያወራን እንኳን በመኪና አደጋ የሰዎች ህይወት ይጠፋልና ጥንቃቄ ማድረግ ነው ቀይ መብራት ላይ እጅግ በርካታ ሰዎች ነው የሚጥሱት
እኛም ሀገር ቀይ መብራት ግን ለምን እንደሆነ ነው ምናልባት ግራና ቀኙን ሳናይ ሌላውን በቀይ ሊመጣ ይችላል አረንጓዴ ሆኖብን እንኳን ማስተማመን ሁኔታ ነው ያለውና በተለይ በማታው ክፍለ ጊዜ አይናቸውን በበቂ ሁኔታ ላይ መለከት የሚችል አሽከርካሪ ስላሉ ጥንቃቄ እናደርግ ነው ወደ ቀጣይ ፊልም እስኪ ደሞ እንሂድ እንግዲህ ተመልካቾቻችን እንደምታዩት ሰውየው በሁለቱም በኩል ፓርክ ተዘግቶበታል በኋላውን በር እየገባ ነው ይሄ ብዙ ጊዜ የሚያጋጥመን ነው በጣም ተበሳይቶ እንግዲህ የኋላውን የመክፈት እድል ስላገኝ ግን እዚህ ላይ አንድ ነገር ያስተዋልኩ ነው የሚገርም ነው አሁን ብለው ያረጉብን ማለት ነው በዚህ አይነት ታውታላችሁ የቆመበት ሌንና ሌን መሃል ላይ ነው አሁን ነው እንግዲህ ይኸውላችሁ እንደምታዩት ሌኑ መሃል ላይ ነው የቆመው መጀመሪያ አዩ ቀደም በነዛዝኝ የነበረ አሁን ደግሞ ሆን ብሎ ሊቀጡት ነው እንደዚህ የቆሙት ማለት ነው ሌኑ መሃል ላይ ነው ያቆመው እነዚህ መስመሮች ለምን እንደነ የተሰመሩት ስናሽከረከርም በተለይ ኢትዮጵያ ውስጥ ምናሽከረከር አሽከርካሪዎች በማሽከርከር ብቃታችን ጥሩ ሆኖ በፍጥነትም በምንም ስንነዳ ግን ህግ ማክበር ላይ በጣም ብዙ ይቀረናል ኢቭን መኪና ስናሽከረከር እንኳን መንገድ ላይ ማህሉን መስመሩ ይዝልያም ያ ቀለም ለምን ተቀባ ያ ለምን ተሰመረ ይሄ ሰውዬ ፓርክ ሲያረግ በሁለትም የሁለት መኪኖችን ማህል ላይ ይዞ ይቆመው በጀመሪያ በነዛ ተናልጄ ነበር አሁን ቀየር ያለው ሲወጣ ግን እንደምታዩት ማህሉ ሌላ ላይ ይቆመው ስለዚህ አጣብቀው ነው ያቆሙበት ሊያስተምሩት ነው በኋላ ገብቶ ነው እንግዲህ ከገባው ማለት ነው ስለዚህ ፓርክ ስናረግም ጥንቃቄ እናድርግ ሁለተኛ ደግሞ መኪና በመናቆም ሰዓት በተለይ እኛ ሀገር ያሉ አሁን በጣም በሚያሳዝን ሁኔታ ትራፊክ ማኔጅመንትም ለማን እንደሚሰጥ አልታወቅም በየቦታው ላይ ፓርኪንግ ብለን የሚቆሙ ሰዎች አላስፈላጊ ገንዘብ ከመጠየቃቸው የተነሳ አሽከርካሪውን ሊያሽከረክሩለት ትንሽ መሪ ሊቀሙት የሚቀራቸው ሁኔታ ነው ያለው ወደ ኋላ ያስጠጉታል ወደ ለቦታ ጥበት ይያሉ አጣብቀው ያስቆሙታል ይሄ በጣም መውጫ ያጣል ትህትና የሌላቸው ብዙ ጥሮች አሉ መተዳደሪያ ቤተሰብ የሚያስተዳድሩ ትህትና ያላቸው ብዙ አሉ ሰው ራሱ ጨምሮ ገንዘብ የሚሰጣቸው ማለት ነው የዛን ያህል ደግሞ እጅግ ትህትና ያላቸው ፓርኪንግ እኛ ስናቆም የፓርኪንጉ ሰው ሊያስፈራን ምንም ብቻ የሚል አሽከርካሪ ስለሆነ ኃላፊነቱ የኛ ስለሆነ እነሱ ባሉን ብቻ ሳይሆን እነሱን ማዳመጥ ማክበር ያስፈልጋል ግን አጋጣሚ ደግሞ አሽከርካሪው ህግ ተከትሎ ሊያቆም ቢችል ጥሩ ነው እንላለን ወደ ቀጣዩ ፊልም እንሂድ ተመልካቾቻችን የኢታ አውቶሞቲቭ አጋሮችን መልእክት ወደ እናንተ እናደርሳለን በማስከተል መጀመሪያው አጋራችን የኢኳቶሪያል ቢዝነስ ግሩፕ ነው ኢኳቶሪያል ቢዝነስ ግሩፕ ለተለያዩ ትላልቅና ቀላል ተሽከርካሪዎች በመያተኞች በቂ የሆነ የጋራጅ አገልግሎት በመስጠት ላይ ይገኛል ሌላኛው አጋራችን አርዜዲክስ ኮንፈርት ነው አርዜዲክስ ኮንፈርት ላልጋው መጠን የሚሆን አንሶላዎችን እንዲሁም ደግሞ ከላባ የተሰሩ ትራሶችን 100% በጥጥ የተሰሩ ኮንፈርቶችን ለተጠቃሚዎች በመስጠት ላይ ይገኛል ሌላኛው ደግሞ አጋራችን አባይ ኤሲዲ ቀለም ነው አባይ ኤሲዲ ቀለም ከአየር ጸባይ ጋር የሚስማማ የተለያዩ የቀለም ምርቶችን ለተጠቃሚዎች በማቅረብ ላይ ይገኛል የመጨረሻው አጋራችን የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ ምቹ በሆነ መንገድ የራስዎንና የሌሎችን ደህንነት በመጠበቅ ያሽከርክሩ ይሎታል የአጋሮቻችን መልእክት እንከታተል መልካም ቆይታ ደረጃውን የጠበቀና አስተማማኝ የከባድ ተሽከርካሪ ጥገና አገልግሎት የሚፈልጉ ከሆነ የኢኳቶሪያል ቢዝነስ ግሩፕ የተሽከርካሪ ጥገና ማዕከል አለለው። የጥገና ማዕከላችን የሞተርና ጌርቦክስ፣ የተሽከርካሪ አካል፣ ኤሌክትሪክ፣ ሃይድሮሊክና ኑማቲክ ጥገና በዘመናዊ ጥገና ቦታ ልምድና ከፍተኛ ስልጠና ባላቸው ባለሙያዎች በመታገዝ አገልግሎት ይሰጣል። የተደራጀ በተመጣጣኝ ክፍያ አስተማማኝ የጥገና አገልግሎት ከፍተኛ የተሽከርካሪ ቁጥር ላላቸው ድርጅቶች ጭምር አገልግሎቱን ሰጣለን። አድራሻችን ደብረዘይት መንገድ ፋፋ ምግብ ፋብሪካ ወይም ሆራይዘን አዲስ ጎ ማክሲዮን ማብራት አጠገብ እንገኛለን። በስልክ ቁጥር 0114 42 4380 በመደወል መረጃ ያገኙ። እንዲሁም የአገልግሎት ቀጠሮን ያስይዙ። ኢኳቶሪያል ቢዝነስ ግሩፕ። እንደ ስኬት ተሰምቶት ከአንቀልፎም ሲነቁ አልጋው ላይ ያለው ኮንፈርት ለስላሳና ምቹ ነበር ማለት ነው። RZX Comfort ለባለኮከብ ሆቴሎች፣ ለሪዞርቶች፣ ለሆስፒታሎች፣ ለገስታውሶች 100% ከጥጥ የተሰሩ ኮንፈርቶች፣ ዱቬት ካቨሮች፣ አንሶላዎች፣ ምቹና ተስማሚ ላባትራሶች በሚያስፈልጉ የአልጋ ስፋት ልክ ቀርበዋል። የእንቅልፍዎን ደስታ ለዛሬ ብቻ ሳይሆን
ለነገ ዓላማ ስኬት ብሩህ የሚያደርጉ ናቸው። በተጨማሪ ከጥጥና ከፖሊስ ታር ጨርቅ ተዋህደው የተሰሩ ጥራታቸው አስተማማኝ በቀላሉ ቤት ውስጥ መታጠብ የሚችሉ ኮንፈርቶች፣ ከፍራሽ ሙቀት ወደ ሰውነት እንዳይሄድ ሰላማዊ እንቅልፍ የሚያስመጡ ማትረስ ፕሮቴክተሮች፣ ማንኛውንም ፍሳሽ ወደ ፍራሽ እንዳይሄድ አምቆ የሚስ ፕሮቴክተሮች RZX Comfort ያገኛሉ። ምቾት፣ ጥንካሬ፣ ውበት RZX Comfort። እርጥበት የቤቶን ወይም የቢሮን ግድግዳ ያበላሸ ተቸግረዋል? አባይ አሲድ ቀለምን ይጠቀሙ። አስቸጋሪ አየር ሁኔታን መቋቋም የሚችል በፍጥነት የመድረቅ ባህሪ ያለው ኬሚካሎችን መቋቋም የሚችል ለኮንክሪትና ለግንባታ ወለሎች በጣም ጥሩ ማጣበቂያ፣ ትንንሽ ክፍተቶችን ዘልቆ የሚሞላ የኮንክሪት አቧራን የሚያስወግድ አባይ አሲድ ቀለምን ይጠቀሙ። ሊታጠብ የሚችል መርዛማ ያልሆነ ዝቅተኛ ሽታ ውሃን መቋቋም የሚችል ማራኪ ሻካራ ይታና ረጅም እድሜ ባለው አባይ አሲድ ቀለሞች የቤቶን የቢሮን ውጫይና ውስጣዊ ውበቶች ለአመታት ያለንከን ያሳ ለውስጥና ለውጭ ግድግዳ የእንጨት የኢፖክሲ የመኪና ቀለምና ውሃ እንዳይዘልቅ የሚከላከል ኬሚካል። የአባይ አሲድ ቀለም አምራች ጄላራም አሲድ ማንፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር አድራሻ ጎፋ ገብርኤል ወረድ ብሎ ቤተ ፋጌ ቤተ ክርስቲያን ጀርባ ስልክ 011-467-1240 አባይ አሲድ። ሄሎ እንግዶቹ እየገቡ ነው። አረ ባክሽ በቃ መጣ መጣ ሻይ ቡና ያልሻችሁ ጠብቂ። የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ በርካቶችን በፍጥነትና በደህንነት ያሰቡበት እንዲደርሱ አድርጓል። ላለፉት አመታት ከ60 ሚሊዮን በላይ ተሽከርካሪዎች በፍጥነት መንገድ ተመላልሰዋል። ከጅቡቲ የጫነውቃ በግማሽ ቀን ደርሷል። በካሜራ የተደገፈ ቴክኖሎጂ ክፍያ መንገድ ለደህንነቱና ለፍጥነቱ አጋዥ ነው። በድሬዳዋ ደወሌና የአፍሪካ ትራንስ ሃይዌይ አካል የሆነው የሞጆባቱ ፍጥነት መንገድ አድማሱን አስፍቷል። የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ ደህንነቱ የክብር ስማችን ነው። እኛ ደግሞ ዛሬ በሁለት ጊዜ እንዴት በአንድ ደቂቃ ውስጥ ማድረግ እንችላለን የሚለውን አሻሽለና ሰርተር መከረ። እዚህ ጋር የምታዩት ሁለት ፒስተኖች ሁለት ይሄን እንግዲህ ተመልካቾቻችን ከማህበራዊ ሚዲያ የተገኘ ነው። ግን በጣም ስላስደሰተን ነው ወደዚህ ያመጣ ነው። ማበረታታትም ስላለብን ነው። እስኪ እንየው። ቢሪንጎችን ያድርጋው። ሁለት ቢሪንግ አዘጋጅተናል። ተከታተሉ። ጋይስ እዚህ ጋር እንደምታዩት መጀመሪያ ሁለቱ በደንብ ይታሰራል። እንግዲህ እንደምታዩት አንደኛ ግሪስን በደንብ ነው የሚቆጥብልን። ሁለተኛ ነገር ደግሞ ምንድነው? ጊዜ ትልቁ ነገር በአሁን ሰዓት ላይ ዓለም ላይ ጊዜ ነው። ጊዜ መቆጠብ ይችላል። አንድ የሚባክን ግሪስ አይኖረንም። እርግጥ ነው ይዛለ። እርግጥ ነው ቤሪንጎቹ ነው ያቸው በደንብ። ሉክ ዲስ በጣም የሚገርም ነው። ተመልካቾቻችን እንግዲህ አገራችን ላይ የፈጠራ ስራ የማበረታታት ነገር እጅጉን የሞተ ነው። አንዱ ለአንዱ ክሬዲት መስጠት የለም። እነዚህ ሰዎች እንግዲህ እኛ ብዙም ጊዜ በዚህ በኢትዮ አውቶሞቲቭ ፕሮግራማችን ላይ ስንናገረው የነበረ ነው። ፈጠራ ስራዎችን ማበረታታት ነው። እንግዲህ ግሪስ እያንዳንዱ ብሬዲንግ ላይ ለማስገባት ብዙ ጊዜ ሜካኒኮች እንዴት እንደሚቸገሩ አይተናልና እነዚህ ደግሞ ግሪስ ማጠጫ ነው የሰሩት። በጣም አሪፍ ነገር ነው። በቀላሉ ራሱ እያንዳንዱ ቀዳዳ ላይ የገባ ግሪሱን እንዴት አድርጎ እንደሚያሳልጦ እንደሚያስገባ ነው ይሄ የሰሩት ማሽን። እነዚህ ሰዎች እንደዚህ አይነት ሰዎች ብናበረታታቸው ብንደግፋቸው ሌሎች ፈጠራ ስራዎችን ማበረታታት ይቻላል። ጊዜን ይቆጥባል እንዳሉት፣ ሁለተኛ ደግሞ እያንዳንዱ ላይ በትክክል ግሪሱ ወይም እንዲ ቅባቱ እንዲደርስ ያደርገዋልና ይሄ በጣም እጅግ በጣም የሚበረታታ ነገር ነው። እንዲህ አይነት ፈጠራ በየገራዡ ብዙ ነገሮችን ሮቦቱላ ከዚህ ደብረ ዘይት ሄደን አይተናል። ከዚህ በፊት ሮቦቱላ እስከ መስራት የደረሱ ሰዎች አሉ። እነዚህም በየገራዡ ያሉትን ሰዎች ፈጠራ ስራ የሚሰሩት ሰዎች ማበረታታት ሁልጊዜም በነበረው በዘልማድ ባለው ጉልበት ጊዜ በሚቆጥበው በማይቆጥበው ጉልበትን ጊዜን ገንዘብን የሰዎችን ጤና አደጋ ላይ የሚከቱ አሰራሮችን ቀንሰን እንደዚህ አይነት ማሽኖችን ከውጭ ከማስመጣት ደግሞ የሀገራችን ፈጣሪዎችን
ፈጠራ ስራ ሰራተኞችን ደግሞ ክሬዲት ብንሰጥ ብናበረታታቸው ኢትዮ አውቶሞቲቭ በዚህ አጋጣሚ የፈጠራ ስራ ይሰራሉ ክልል ላይ በራሳቸው ገጣጥሞ በጣም የሃይ ስኩል ተማሪዎችን ለመኪና ይሰራሉ እነሱም ይሄን ኢትዮ አውቶሞቲቭ መጠቀም የሚፈልጉ ጊዜ በማንኛውም ሰዓት በዚህ በሚታየው ስልክ ቁጥር ይደውሉልን እናበረታታለን ወደ ቀጣይ እንሂድ እንግዲህ ተመልካቾቻችን እንዳያችሁት ጋራጅ ውስጥ ነው ይሄ ነገር የተፈጠረው ጋራጅ ውስጥ እሳት ነው ተያያዘው መጀመሪያ እሳት እንዳይያዝ ጥንቃቄዎችን ማድረግ የቅድመ ጥንቃቄዎችን ያስፈልጋል ሁለተኛ ደግሞ አደጋው ከደረሰው እሳቱ ከነደደ በኋላ ከዚህ በፊት በኒያላ ኢንሹራንስ እንዳያችሁት አንድ ቪኤት ሙሉ ለሙሉ ክፍያ የተከፈለበት እስከሚቃጠል አሽከርካሪው ምንም ማድረግ አልቻለም እና እንዳቀረብ ነው ይሄ ድንጋጤን ማስወገድ ነው የሰው ልጅ አክሲደንት አደጋ ቢደርስበት በተቻለ መጠን ራሱን ተቆጣጥሮ ድንጋጤን ማስወገድ ነው። አንደኛው ሰውዬ የሚይዘው የሚጨብጠው አይታችኋል። ድንጋጤን በተቻለ መጠን ካልቀነሰን በአደጋ ላይ አደጋ ነው የምንጨምረው። ግን ባለፈው በዚሁ በመልከታ ፕሮግራማችን ላይ ደግሞ መኪና ተቃጥሎ የነደደ የራስህን ህይወት አድን ውጣ ሲሉት እንኳን ራሱን ከማዳን ይልቅ ማዲያ ቦታ ስለነበር እንዴት አድርጎ ሲያወጣ እንደነበር ባለፈው ሳምንት አይተናልና ይሄ ሰውዬ ሚዞም ይጨብጣቷል ያኛው ግን ምንድነው ያደረገው ቀጥታ ሰዓት አደጋ ማጥፊያው በቅርብ አለ ሄዶ አመጣ ሰዓቱን ለማጥፋት ሲታገል ያየለው ግን ወደ ሀገራችንን መልሰውና ስንቶቻችን ስንቶች ጋራጅ ናቸው የሰዓት አደጋ ማጥፊያ ያላቸው ስንት መኪናዎች ናቸው የሰዓት አደጋ ማጥፊያ ያለው ራሳችንን እንገምግም ብዙ ጊዜ አደጋ ሲደርስ ወይም የሰው ህይወት ካለፈ በኋላ አይደለም ይሄ ቢኖር ኖሮ ማለት ያለብን በተቻለን መጠን የሰዓት አደጋ ማጥፊያ በየመኪናዎችን ላይ ቢኖር ለቦሎ ወይም ለክላውድ እኮ ለመርመራ የተዋዋስን ኪራይ የተከራየን እናስመረምር ሰዎች አለን ይሄ አግባብ አይደለም ምክንያቱም የራሳችንን ህይወት ነው የምንታደገው የራሳችንን ህይወት እስከምንታደግ ድረስ እነዚህ ነገሮች በቦታው ላይ መኖራቸውን በትክክል እንደሚሰሩ ማረጋገጥ መኪና ሰዓት ሊነድ ይችላል ጋራጅ ውስጥ አለ ስንት ጋራጆች ነን ራሳችንን መርመር የሰዓት አደጋ መከላከያ ያለብን እንዲህ በቅርብ አደጋ ሲደርስብን ቶሎ አምጥተን ጋራጆቻችንን ምናድ ነው መኪናዎቻችንን ስንሰጥ ጋራጅ ውስጥ ሴፍቲ ያለው ወይ ለሴፍቲ ያመች የሆነ ቦታ ነው ወይ ያለው ይሄንን ቹሎታ ላይ ብቻ ነው እናተኩረውና ቢያንስ እሳት አደጋ መከላከያ አለው ወይ እሳት አይፈጠርም ወይ ብለን ራሳችንን ደግሞ አሽከርካሪዎች ይሄንን ትምህርት መውሰድ አለብን ነው ወደሚቀጥለው ፊልም ልሄድ ይሄ ነው እንግዲህ እምናየው ተመልከ ያለውቀትና በስሜት ወይም ደግሞ በማያቁ ሰዎች ቀድም ወይም ባለፈው ሳምንት እንዳነሳሁት አሽከርካሪው ሊማራው የሚችለው መጀመሪያ የመኪና ውቀት ያለው አሽከርካሪው ነው መሆን ያለበት እዛ ላይ ችግር በሚፈጠር ሰዓት የተሰበሰበው ስለ መኪና ማሽከርከር ውቀት የሌለው ሰው ነው እነሱ የሚመሩን ከሆነ በእነሱ የሚመራ ከሆነ አሽከርካሪው አንድ እንደዚህ አይነት ችግር ይደርሳል ይሄ መኪና ተጎትቶ ነው ወይ ከዚህ ይት በዚሁ በመልከታ ፕሮግራማችን ላይ እንደዚህ አይነት ተመሳሳይ ጭቃ ደርሶበት ጎማው ላይ ጣውላ አስሮ ያን ጭቃ እንዴት እንዳለፈው አይተናል ሆኖም ግን ይሄ ደግሞ በዚህ ላይ ብዙ ጥፋቶች ነው ያሉበት ለዚህ እንግዲህ ባለ ንብረት ራሱ ንብረት ከሆነ እንዲያረግም ቀድመን ብየዋለሁ አሽከርካሪው ሌላ ባለ ንብረቱ ሌላ ነው እኛ ጋር ይሄ መኪና ከላይ በሚጫን ሰዓት መኪናው እኮ የራሱ የስፖንዳ የምናም የክብደት የጭነት ራሱ ስቴፑን ጠብቆ ንፋስ ቢመጣ እንዳይገለብጠው ተደርጎ ነው የሚሰራው ክብደት መሸከም እንዲችል ተደርጎ ነው ይሄ ግን በዘለማድ ከአቅሙ በላይ አቅጣጫውን ባልጠበቀ ሁኔታ ነው እቃ እንዴት እንደጫና አይታችኋል የሚያሳዝን ነው እዚህ ላይ ግን የባለ ንብረቱ ብቻ አይደለም የሀገር ንብረትም እየወደመ ነው
این یاگری تو انتور هفت ویم اکسپورت هرگن عادلی تو چاچین بامد توت دلار بابونا اکسپورت هچین نون نزیم کی ناچین متوت من گست رازو تا ایاک اینت مادرگان لبته میکناتم ایها ایسوسو این میلیون نمیشه تا بزرگ دلار توی متام بالا به تو با اینشورانس دیکافلو ایچلان گن یاگر نبرت سندزی تچنوسی کرد اینن هم کی نان گری که اندوکلل اسکمیدر سدرس یک بدتو متان من میکوت اتر واکالا سالو یه تیجه نو انسون من تی یک بدتو نیتالوی متان می تبلاشی بزی به من گر سرعت لای تبلاشی از سرار نیالن زیگا یه سوی هوت یالفال یه سوی هوت سنن نبرتی ودمان یه اگر نبرت نمیودم این میکوت اتر واکالیل می هم کی نان گری بسو گزه بالا بیت بیزاو تو نو بیت بانک بیت روش من امن تمشاش تا اون دوچ عالم بالا نبرت راسو یونا بیز مکینان تو رو لمن براسو نبرت لای ارمیا ساترم این سویی من علبات یامت آمبر لیم ال سویی چرال با بیزنس گن رج مامت ما قویه سی چرال گن ل راسوم نبرتی نوروال ل هاجرم میته کمال ل نانو نایه آن دنیا کلک کبالای نتچ آنو ولتا یه آن دیهانات بوتا کمتا بیانس یه تچ آنو نک عورجو مکینام میوت عباد مکین من گربیم مچات چال نبرم ولتا یه آمی مرد من میمکین او قتل الله سوش نچو مکین او یه تگوته تنو تگوته تویوت آلله هنن آشکار کاریونو ماو کرد نباد آشکار کارش بزرگ زه هولو مایرالله مکین آن سات آلان بور انگی بک آن دشیب راس قبالی نلاین شلاله ولت دشیب راس قبالی نلاین شلاله من علبات تکنولوژی گنی هنی هر میلیم برگستن GPS سپید لیمیتر کبدیاتو متانو کوچه نم با موبایل آچین با لپتاپ آچین گزیه تکنولوژی نو اسرار ولت دشی اسرام مست دشی انجام یه تا قم ناتشون کامپوس سوچ گستن مکینای ثیره نو منیج آنها نو یه درسه من یه حال نداری سه تا کامنو میلون بیت آچین بالا اب توپ آچین با کامپیوتر آچین پس رام مست دشی بر بال مولا گنزه مکین آچین مکوت آتار یه چال ایه مکین انگلی هم بالا استرای سبران پس نگو روش نمیاد بالاشو ایه آهن ایه شوفیر اندام من مکانی ار راگ فن نه تمند سوگ سوی اسکیل نه لیه دیچل آش کار کاریو میشه با راسون برات لای میچ اکن سوی لام بیانو اونا تینیا خزاب و حالا سویوگن گرای سیگا و من علبات کزی کامت آم مست تریپ سدس تریپ بتف گنزابی آت آنا مل مکینا وچ یه شفرین ورال مالات نو لیل آدمو اند هاجر ایه مکینا به من گست دلار تفک دلار نمی متام رج مامتی بیاگل اگل اگر آشن سیف مادرگی چالر کوچ من زدالگی ایه مکینا اصلا سمت تامت هایمت مکویتی یه تشالو بسوس تامت سوی بارات تامت دامیجونال ملو آوچ آل زی مکینا اولموس یادیس مکینا نهال یه ملو آوچ آوچ آوچی هات آلو اینن به فضوم می ملکت آچو اکال مکوتا تریال چالو بتونی تانو ویا کمیل آچو ویدمو به لیل تلی آیه نگار نمی سرود اینن مکوتا ترم انده هاگرم مچال علب بن بلن من نصبو گریه بات آمی اساس نه تفت ترانه گریه مکینا بک اللالو ماشاگر باید چند ترانه کته چانه واره دمو کفدتون آوردو ماشاگر یه تچاله مکینا تو گل بات آن گریه کامی این نسل وچوی دیزانی هرلو لگنا مکینا یک گودال کزیل موت اتلیل آنها گروشی نمی‌نن کتلونا تنکا که بید درگنو کبران تمال کشور چاچین یه چه اتوماتیف تکاتا هچ می‌سوت اون ملکت استیل آهنم یه درسانو جیگ بات آمنم نامسکنو تکستو چاچو یه درسونو یا برات هتا چونو فیلمو چه می‌یلاکا چولن تلای یه لذیل ملکت آمیون جیگ بات آم نامسکنالن لی چه اتوماتیف تکاتا هچ لاشامار نایک هچ بات آم نامسکنالن انگری ایلزاری ملکت آپروگرام چین بزیهویی قاچن نم بکات ایگن یه تلاعی یو پروگرامو چین نانتن یه میزن آنو آوتوموتیفون تکنولوژیون ات ارد اریاد درگن بالن ساعت یه میزن آنیا هول درگن آلی چه آوتوموتیفن آوتوموتیف نک نگارو چی یاد درگن مثلاً یه مکینا ریویو من سرابت دمو بات آم تو دوال بذار سوژه تو دوال هم بکات ایسون نمی نسترال فلاتشو کنیا گارا کویو انگری اسپانسر چرچر نمی جیگ بات آم نامسگنال کنیا گارا سلونو آهن دمو انگری اینن یه ما را بوده از اینگری مکینا وان ناو اگرونو میشه کمو چارکیونو گوماونو بعضی با ما را ونی سه بتوان داده بیت دم این نگر هم چاش تولن گابزون از این دنسارا بتوانه تا بزو فاسیلیتی وش تبکو یا قویونن سفا گومان نه سرعت نیوچون اجیگ بات آمنو من نمیسکنو از یا مستنیا پلیس تا یا کبابینو اینجا مکامی رامانو چاچن بتامو دوتا لینگری بکاتایم اندولت پروگرام چنی زیهی من نسره هنال، ام بتامل کاش چاچنیم اندو داداشو تکستیار را گاچو لنو کنیا گارسون آچو، اجیگ بتام نامسگنالن، یکات ای پروگرام چی توی آبی پروگرام چیکات لالو کنیا گارا کویو لاهون لذی پروگرام گن، بکات ایمیون ویدیو چن نانتلا کولن، انبه زیها بکاو نامسگنالن.
ተመልካቾቻችን የኢትዮ አውቶሞቲቭ ፕሮግራሞች እንዲህ እንዳማረባቸው ወደ እናንተ ወደ ተመልካቾቻችን መድረሳቸው እንደቀጠሉ ናቸው። ሀሳብ አስተያየታችሁ አይለየን። በማስከተል ወደ እናንተ የምናደርሰው ወደ ኢትዮ አውቶሞቲቭ የቅኝት ፕሮግራምን እንሻገራለን። በዛሬው የቅኝት ፕሮግራማችን ቶዮታ ኮሮላ D40 መኪና ያሉትን ቴክኖሎጂዎች አጠቃቀማቸውን እናስቃኛቸዋለን። ፕሮግራሙን ተከታተሉ፣ ሀሳብ አስተያየታችሁን አድርሱ። መልካም ቆይታ። ቶዮታ ኮሮላ ውበቱ አይን ላይ የሚያጎላ ይወረወራል እንደቀላ። ውድ የኢትዮ አውቶሞቲቭ ቤተሰቦች እንደምን ሰነበታችሁ? ይህ ሳምንታዊው የኢትዮ አውቶሞቲቭ የቅኝት ፕሮግራማችን ነው። በዚህ ሳምንት የቅኝት ፕሮግራማችን ደግሞ ላለፉት 10 ዓመታት በዓለምም እንዲሁም በኢትዮጵያ በደማቅ ስሙን የጻፈው ቶዮታ ኮሮላ 12ኛ ጄነሬሽን ላይ ደርሷል። ይህን በመሰለ መልኩ የ2022 ቶዮታ ኮሮላ እንደዚህ ተዘጋጅቷል። ከፊት ከኋላ ከውስጥ ምን ነገሮችን ይዟል የሚለውን እያንዳንዱ ነገር ለእናንተ ለውድ የኢትዮ አውቶሞቲቭ ተመልካቾቻችን እናስቃኛችሁ ይሆናል። አብራችሁ እንድትቆዩ ያክብሮት ግብዣችን ነው። እንግዲህ ከመብራቱ ደሞ ስንጀምር የምትመለከቱት ይህ የቶዮታ ኮሮላ የ2022 የመብራት ዲዛይን እንደዚህ ይመስላል። የምትመለከቷቸው እነዚህ ዲዛይኖች ለዚህ መብራት ስፖርቲ ሉክ ይሰጡታል። በጣም የሚያምር አድርገው ነው የሰሩት ቶዮታዎች። እዚህ ጋር የምትመለከቱት እንግዲህ የረጅም ርቀት መብራቱን በኤልኢዲ እናገኛለን። እንዲሁም ተርን ሲግናል ላይት ወይም ፍሬቻ ብለን የምንጠራውን እዚህ ጋር በሃሎጅን ላምፕ እናገኛለን። እዚሁም እዚህ ጋር ደግሞ የኦፕቲካል ሌንስ የሆኑ ኤልኢዲ ላይቶችን እናገኛለን ማለት ነው። እዚህ ጋር የምናገኘው ኤልኢዲ ኦፕቲካል ሌንስ ለአጭር ርቀት ሆኖ እንግዲህ ዋይድ አንግል ብለን የምንጠራው ወይም ደግሞ ሰፋ ያለ የማብራት አቅም እንዲኖረው ሆኖ የተዘጋጀ ነው ማለት ነው። ከዚህም መብራት ከዋናው መብራት ወደ ታች ስንወርድ ደግሞ የምናገኘው እንዲሁም ኦፕቲካል የሆነ ኤልኢዲ የፎግ መብራት ነው ወይም የጭጋግ መብራት ነው። ክረምት በሚሆንበት ጊዜ ወይም የክረምት ወቅት ላይ ኃይለኛ ጭጋግ በሚሆንበት ጊዜ መንገዱን ኩልል አድርጎ እንዲያሳይልን ነው ጥቅሙ። እንግዲህ የ12ኛ ጄነሬሽን እንደመሆኑ መጠን የሴፍቲ ላይ ወይም ደግሞ ደህንነት ላይ ከበፊት ከነበሩት ጄነሬሽኖች ከፍ እያለ ነው የሚሄደው። እንግዲህ ከፊት ለፊት ምንም አይነት ፕሮክሲሚቲ ሴንሰር አናገኝለትም። የዚህ ተሽከርካሪ ከፊት ምናገኘው ይሄኛው ከሉሚነሰንት ፍላት ኢምብለም የሆነው የቶዮታ ሎጎ ጀርባ ያለው ራዳር ሴንሰር ነው ማለት ነው። ስለዚህ እንደ ሌላው ጊዜ ይሰረቀብኛል ብሎ ከገዙ በኋላ ሪቬት ማስመታት የለም። ስለዚህ ይሄኛው ፍላት ኢምብለም ወይም ሎጎ ከጀርባው ራዳር ሴንሰር አለው። ይህ ራዳር ሴንሰር ከፎርዋርድ ኮሊዥን አሲስት ጋር ወይም ደግሞ ከፊት ለፊታችን ያለውን መኪና ጋር ያለንን ቁርኝት ያነዳድ ቁርኝት የምንቆጣጠርበት አንደኛው ሲስተም ነው። ሌላው ከዚህ ጋር በመተጋገስ ከዚህ ራዳር ሴንሰር ጋር በመተጋገስ እዚህ ጋር የምትመለከቷት ኢንቢልት ዳሽካም አለች። እቺ ዳሽካም በጣም ሃይ ኳሊቲ ፓኖራሚክ ካሜራ ነች። እቺ ካሜራ ሰራውንዲንጉን ወይም ደግሞ የፊት ለፊተኛውን የመኪናውን ክፍል ከመቃኘት በተጨማሪ የምትሰራው ነገር መንገድ ላይ ያለውን ሌን ወይም መስመር ሴንስ በማድረግ መኪናው ሌን ኪፒንግ አሲስት አለው ወይም ደግሞ መስመሩን ጠብቆ እንዲሄድ የሚያደርግ ሲስተም አለው። ስለዚህ ያንን ሲስተም አክቲቬት ሲደረግ ወይም ስራ ላይ ሲውል ያቺ ፓኖራሚክ ካሜራ ስራ ላይ ትውላለች ማለት ነው። ከዚህ በተጨማሪ ከፊት ለፊት ያሉ ተሽከርካሪዎችንም በካሜራው እይታ ውስጥ ከገቡ ካሜራው ሴንስ ስለሚያደርግ
ከራዳር ሴንሰሩ ጋር በመታገዝ የደንነቱን የሚያስጠብቅ ይሆናል ማለት ነው። እንግዲህ በዚህ ቶዮታ ኮሮላ የ2022 ሞዴል ከፊት እንደምታዩት እጅግ በጣም ያምራል። ከታች ላይ ሰፊ ስፖይለር አለው። ይሄ ስፖይለር ራዲያተሩን ቀጥታ የሚያቀዘቅዝ ይሆናል። እዚህ ጋር የምትመለከቱት የክሮም ተለጣፊ ከፋብሪካው የመጣ ሲሆን አዲሽናል ያልተጨመረበት ነው። ይሄን የቶዮታ ኮሮላ ጀነሬሽኖች ከፍ ይያሉ በመጥ ቁጥር ከፊት ያላቸው ቅርጽ እየተቀየረ ነው የመጣው። በፊት ላይ ሞር ቦክሲ የሆነ ሼፕ እንደምታስተውሱት ቶዮታ ኮሮላ DX ከዛ ደግሞ በተለምዶ ወያኔ ብለን እንጠራው ቦክሲ ወይም ደግሞ ሳጥን መልክ ያለው ቅርጽ ነበር የነበራቸው። አሁን ላይ ግን ተሻሽለው እንደዚህ በጣም ቀጫጭን ካርቦች ያሉት ነው። ይሄም የሚሆነው ለምንድን ነው እንግዲህ ይሄ ተሽከርካሪ እጅግ በጣም ነዳጅ ቆጣቢ ነው። በኋላ ምን ያክል እንደሆነ ነግራችኋለሁ። ያን ነዳጅ ቆጣቢነቱን ማሳካት የቻለው ደግሞ እዚህ ጋር የምትመለከቷቸው ካርቦች ይሄ ከግንባር መስታወቱ ወደዚህ የሚመጣው መስመር፣ ሌላው ደግሞ እዚህ ጋር የገባው ከጥቁሩ መስመር ያለው ጀምሮ አየርን በቀላሉ መሰንጠቅ እንዲችል ተደርጎ ዲዛይን የተደረገ በመሆኑ አንድም የሞተሩ ነዳጅ ቆጣቢነት ብቻ ሳይሆን የቦዲው ቅርጽ ለነዳጅ ቁጠባ እጅግ አስተዋጽኦ እንዳለው ያሳያል። ውድ የኢትዮ አውቶሞቲቭ ተመልካቾቻችን ቶዮታ ኮሮላ 2022 12ኛ ጀነሬሽን እንግዲህ ከፊት ያለው ገጽታ ይሄንን ይመስላል። አሁን ደግሞ ከጎን ያለውን ገጽታ አስቃኛችኋለሁ። እዚህ ጋር ከፊት ስንመጣ የምናገኘው 16 ኢንች የሆነ ቸርኬ ነው። እንግዲህ እንደምታዩት እንደ በፊቶቹ አልሙኒየም ከለር ተደርጎ አይደለም የመጣው፣ ጥቁር ነው። በጣም ያምራል። ስፖርቲ ሉክ አለው። በተለይ ደግሞ የመኪናው ፍጥነት እየጨመረም ሲመጣ ጥቁር ቸርኬ በባህሪው ያለመታየትና ውበትን የመጨመር ነገር አለ። እንግዲህ እዚህ ጋር የቶዮታ ኮሮላ 2022 12ኛ ጀነሬሽን ከመሬት ያለው ቅልቀት 11.9 ሴንቲሜትር ሆኖ ነው የተሰራው። ከፊትም ከኋላም የምትመለከቱት የጎማዎች ላይ ያለው ብሬክ ወይም ደግሞ የፍሬን አይነት የዲስክ ብሬክ ነው። ያም በፊት ላይ የነበረውን በቶዮታ ኮሮላ የተለመደውን የድራም ብሬክ ከኋላ የነበረው ድራም ብሬክ ያስቀራ ነው። ያም አንድ ለሰርቪስ ቀላል እንዲሆን ያደርገዋል፣ ሁለት ደግሞ የብሬኪንግ ኢፊሽንሲ ብለን የምንጠራው ከፍ የሚያደርገው ይሆናል ማለት ነው። እንደምታዩት ሽንጠረጅሙ የቶዮታ ኮሮላ ከጎን ይህንን ይመስላል ማለት ነው። አንድ ግን ቅር ያለኝ ነገር አለ ከቶዮታ ኮሮላ የ2022 12ኛ ጀነሬሽን ያልጠበቅኩት ነገር ማለት ነው። ይህ ስፖኪዮ የሚዘረጋው በእጅ ነው። ከውስጥ በተን ተጭነን ወይም ደግሞ ሪሞቱን ተጭነን ቁልፍ ስንከፍት አብሮ የሚዘረጋ አይደለም፣ ማኑዋሊ የሚታጠፍ የሚዘረጋ ነው። እዚህ ጋር ተርን ሲግናል ላይት ወይም ፍሬቻ እናገኝበታለን፣ ግን በጣም በሚያሳዝን ሁኔታ በእጄ ነው የማጥፈው። ስለዚህ መኪና ውስጥ ሆኜ ለምሳሌ መውረድም አልችልበት ሁኔታ ላይ ከሆንኩኝ በሹፌር ሳይድ ሳይሆን በተቃራኒ ሳይድ ያለው ስፖኪዮ ለማጠፍ ሰው ላስቸገር ነው ማለት ነው። እባካችሁ ዘርጉልኝ ልል ነው። ከ2022 መኪና ይሄን አልጠበቅኩም። እሱ አሳዝኖኛል። የቀረው ይሄንን ይመስላል። እጅግ በጣም የሚያምር ተሽከርካሪ ነው። ከላይ ጥቁር ከለር፣ ከታች ነጭ ነው። ቱቶን ከለር ነው። ያም ተጨማሪ ውበትን ግርማ ሞገስን ይጨምርለታል።